ሰላም ጤና ይስጥልኝ እንደምን አላችሁ? አዜ ይባላል። እንኳን ወደ አዚ ስታይል አዲስ ቪዲዮ በሰላም መጣችሁ። ቪዲዮን ከመጀመሪ በፊት አዲስ ሆናችሁ ፕሊዝ ሰብስክራይብ በማድረግ ቤተሰብ ሁኑ። ዛሬ እንደምታዩት በዚህ ባሳያችሁ በኖርማል ዊግ በጣም በቀላሉ ለጀማሪዎች በወፍራሙ ቀላል ቁጥጥር አሰራር ነው ማሳያችሁ። ይሄን ዊግ ከለር ነኝ የመረጥኩት ረጅም ነው። እዚህ ጋር እንደዚህ አጥፌ ቆርጧለሁ። ቆርጧለሁ መጀመሪያ፣ ከዛ በኋላ አጥፏለሁ። አጠር ያለ ነው የምሰራው። ከዛ ነው መጀመሪያው። በጣም በቀላል መንገድ ነው። ይሄው እናንተ የፈለጋችሁት አይነት ዊግ ከለር መምረጥ ትችላላችሁ። አያችሁት? ይሄ ረጅም ነው፣ በቃ በቂ ነው ለኔ ማለት ነው። እናንተ በረጅሙ ማድረግ ትችላላችሁ። የሚያስፈልገን ነገር ኤጅ ኮንትሮል፣ ላስቲክ ከታች ፀጉራችን ምናስይዝበትና ዊግ ብቻ ነው። ይሄ የቁጥርጥር መስሪያ ኖርማል ዊግ ማለት ነው። ሌላ ምንም የሚያስፈልገን ነገር የለም። አሁን ተከተሉኝ ቪዲዮ እስኪያልቅ ድረስ።
ተመልካቾቼ የዛሬው ይሄን ይመስላል አልቋል ይሁን እንደምታዩት ግጠኛ ነኝ እንደምትወዱት በጣም በቀላል ዘዴ ነው የሰራሁት ቺንጋ በላስቲክ እናስይዛታለን ኤጅ ኮንትሮል ወይም ደግሞ ጄል እንቀባዋለን ከዛ በኋላ መሃሉን ከፍለን ዊጋችንን ካስገባን በኋላ ላስቲኩን ጥብቅ አድርገን ፀጉራችን ሳብሳብ እናደርጋለን ጥብቅ እንዲል ዊጋችን አስገብተን እንሰራዋለን ማለት ነው መጀመሪያ ሲጀምር በዛ በዊግ መሳበ በብረቷ በሷ ነበር ሰራለው ብዬ ያልኳችሁ ግን ዊጉ ወፍራም ስለሆነ በሱ መሳብ አይቻልም ሞክሬው ነበር እና ለዛ ነው እንደዚህ ያረኩት ነው ቀላል በቤታችን ራሳችን እንደዚህ ማሳመር እንችላለን ይሄ እኔ መረጥኩት ዊግ ከለር ነው እናንተ ደግሞ ያላችሁት አይነት ከለር መምረጥ ትችላላችሁ አሁን በጋ ላይ በጣም ያማምሩ ከለሮች ነው የሚመጡት ሁለት አይነት ከለር ሶስት አይነት ከለር አንድ ዊግ ሆኖ ያላችሁ የሚያማምሩ ዊጎች አሉ እንደሱ አርጋችሁ ማማር ትችላላችሁ እና ይሄንን ደግሞ ጫፉን ከፈለጋችሁ ሙቃውስ ከከተታችሁ ስትሬት ይሆናል ከርል ከፈለጋችሁ ባለፈው ይሄን ቪዲዮ ሰርቻለሁኝ በመጠቅለያው ከር መጠቅለያው ጠቅለለ ነው ሙቃውስ እንከተዋለን እናወጣለን በፎጣ እናድርቀዋለን ትንሽ ቆይተን ፈተዋለን ከዛ በኋላ ጫፍጫፉ ከርል ይሆናል ማለት ነው በጣም ነው የሚያምረው የሚሆንላችሁ እንግዲህ እዚህ ቪዲዮ ላይ አዲስ ከሆናችሁ ቪዲዮን ከወደዳችሁት ላይክ ስጡት ኮሜንት ጻፉልኝ አመሰግናለሁ በጣም በሚቀጥለው በሌላ ቪዲዮ እስከምንገናኝ ጊዜ ድረስ መልካም ሁሉ እመኝላችኋለሁ ሰላም ባይ